نجره هلو تكايروال يزوات بتام ها look at this demon look اوكي من اللي تارك من اللي تارك تفلقانو بروجرام من دنو ها ايمروان يراس اللي تارقو متصبدو أغانت تدبك أليوت نبرة من فصلو. شن لبزو كفو نجار يازجاج جاتنو. نجارو هلو تكايروال. يزوات. But look at this demon. Look. Okay. من اللي تارك. من اللي تارك تفلقانو. When the man تصابدو. السؤال تصابدو. بادو أرجال. من اللي تارك تفلق عليه؟ برنامج من دونه؟ ها؟ ايمروان يا راس اللي تاركه متصبده اوكي ساعتها الكوال كذب على نتا كون دسالش مامي جيتا يسوس نامسكين ايمروان يزواتال انديت نو ستي نغري سلسوا من تستقات الله نبري زاري كله تمسك نا بزو ناتشو دغمت نا منام يلالو كن نقلو لوت ولاشا كن دالققات تاوق نبر كن كولت عامت الفوتال او تسراون لما سلطات البوكرشم ياو دزي متا يا ليلا بوتا ليدشم اسي ولتنيا قني ممطاتين ماشي اسوا كن اندالوطا يونه نغري يسمع تلالج كل كزي እዚህ እንዴት እዚህ ባለፈው መጣን እዚህ ጋር ጥንቅላቴን ከፍቶ የት ነው ሰፈራችሁ? እኛ ተክላይ ማለት ኦኬ ሁልጊዜ ቸርች ትሄዳላችሁ? አዎ ተጠመቀ ሁለት አመት ተጠመቀ ነበር ሁለት አመት ተጠመቀ ነበር ስትጠመቅ ለሁለት አመት የት ነው የምትጠመቀው? በተክላይ ማኖት ወይ ብላ የምትባል ቤተክርስቲያን ነው ማለት ተክላይ ማኖት ሚካኤል ኦኬ እና ሁለት አመት ስትጠመቅ ያለው ይላል ሁልጊዜ ግን ምንም የለም አዎ እሷ ግን ደልቀቃት ልጅ ነግረኝ ነበር እናንተ ሃይማኖታችሁ ምንድነው ኦርቶዶክስ ነበር ተቀበለናል ግን ክርስቶስ ነው ከዛ በኋላ ግን ትሄድና ትጠመቃለች እንዴ አይ አትጠመቅ ማነስምሽ ማርያ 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 እንኳን ደስ አለሽ ኢየሱስ ክርስቶስ ዛሬ ፈቶሻል አሜን ከዚህ በኋላ ምን ይሰማሻል አሁን ነጻ ትምርት ማርያልሽ ስንተኛ አክፍልሽ ስምንተኛ ጌታ ኢየሱስ ክርስቶስ ይወድሻል አሜን ከዚህ በኋላ ሚይዝሽ እንቺን የሚጎትት ጭንቅላትሽን የሚይዝ ነገር የለም አሜን አሜን ይሄ መንፈስ ነገር አንቺ ብቻ አይደለም እዛ ሌላ ውጭ ሀገር ያለው ወንድምሽንም አታክ ያረጋል ይሄ መንፈስ አሁን ካንቺ ላይ ሲወጣ ከሱ ላይ ራሱ ይሄዳል በቅርብ ጊዜ በር ይከፈትለታል በረከት በሱ ቤቱ ያያል እ ስራቱ በቃ መንፈሱ እዚ ጣላታቹ ከዚ ተመጥቷል አሜን ዛሬ ስቴጅ ደውይለትና በቅርብ ጊዜ አዲስ ስራ ትይዛለ በዩ አሜን ሰምተሽኛል አዎ ማን ያለው ሲልሽ እግዚአብሔር በዩ አሜን ደስ አለሽ አዎ እኝ ነኝ ማሚ ጌታ ኢየሱስ አግኝቶ ዲብሎስ ያ ማርያ ነኝ ጅና በየጊዜው የምንለቀቀው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ አድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። እንዲሁም የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።